አርእስተ ዜና ለ12 ቀናት በአዳማ ከተማ ሲካሄድ የቆየው የብልጽግና ፓርቲ ከፍተኛ አመራሮች ስልጠና በስኬት መጠናቀቁን የፓርቲው ምክትል ፕሬዝዳንት አደም ፋራህ አስታወቁ። በኒጀር የተከሰተውን መፈንቅለ መንግስት ተከትሎ ፈረንሳይ አምባሳደሯን እንደምታስወጣና ከሀገሪቷ ጋር ያላትን ወታደራዊ ትብብር እንደምታቆም ፕሬዝዳንት ኢማኑኤል ማክሮን ተናገሩ። ሰላም የተከበራችሁ አፋር ቲቪ ተመልካቾቻችን የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ይሃን አብደላ ነኝ። አብራችሁን ቆዩ። ለ12 ቀናት በአዳማ ከተማ ሲካሄድ የቆየው የብልጽግና ፓርቲ ከፍተኛ አመራሮች ስልጠና በስኬት መጠናቀቁን የፓርቲው ምክትል ፕሬዝዳንት አደም ፋራህ አስታወቁ። ስልጠናው የውስጥ ፓርቲ አንድነትን የበለጠ ያጠናከረ አመራሩ እንዲማማርና ተሞክሮ እንዲለዋወጥ የረዳ መሆኑን አቶ አደም በማህበራዊ ትስስር ገጻቸው ገልጸዋል። በተጨማሪም የፓርቲው መሰረታዊ እስታቢዎች መነሻ በማድረግ ተለዋዋጭ ዓለም አቀፋዊና ሀገራዊ ሁኔታዎችን ታሳቢ ያደረጉ የመፍትሄ አቅጣጫዎች ላይ የጋራ መግባባት የተፈጠረበት መድረክ መሆኑን አስረድተዋል። በአጠቃላይ ቅዶቻችንና ለህዝብ ቃል የገባነውን በውጤታማነት እንድንፈጽም የሚያስችለን መድረክ እንደነበረም ገልጸዋል። ለስልጠናው ስኬት አስተዋጽኦ ላበረከቱ አካላትም ምስጋና አቀርበዋል። የከፍተኛ ግብር ከፋዮችን ለማስተናገድ የሚያስችል ዝግጅት ማጠናቀቁን የሰመራ ሎጊያ ከተማ አስተዳደር ገቢዎች ጽፈት ቤት ገለጸ። አማኔ ሱፍ እንደሚከተለው ያቀርባል። በ2016 በጀት ዓመት ከ320 ሚሊዮን ብር በላይ ገቢ ለመሰብሰብ አቅዶ እየሰራ መሆኑን የሰመራ ሎጊያ ከተማ አስተዳደር ገቢዎች ጽህፈት ቤት አስታውቋል። ባለፈው 2015 በጀት ዓመት 240 ሚሊዮን ብር አቅዶ ከ220 ሚሊዮን ብር በላይ ገቢ መሰብሰቡ የሚታወቅ ሲሆን ከተማ አስተዳደሩ ለዚህ ጥሩ አፈጻጸም ከክልሉ ርዕሰ መስተዳደር ሀጂ አወል አርባ የእውቅና ሰርተፍኬት ተበርክቶላቸዋል። የሰመራ ሎጊያ ከተማ አስተዳደር ገቢዎች ጽህፈት ቤት ኃላፊ የሆኑት አቶ መሐመድ አወል ለአፋር ብዙሃን መገናኛ ድርጅት እንደገለጹት ተቋሙ ያቀደውን እቅድ ለማሳካት ቅድመ ዝግጅት አጠናቆ እየሰራ መሆኑን ተናግረዋል። 2016 በአዲስ ዓመት ላይ ሰመራ ሎጊያ አጠቃላይ በከተማ መስተዳደር በስቴትም ሆነ በመዘጋጃ ከ320 ሚሊዮን በላይ አቅዷል። ለመሰብሰብም ቅድመ ዝግጅት ተርሶ እየሰበሰብን ነው። ከተማ መስተዳደሩ ከዚህ ቀደም ከነበረው አንጻር በጣም ለገቢ ከ2015 ጀምሮ ትኩረት ሰጥቶ የተሻለ አፈሳሰም እያሳየ ነው። የተሻለ እቅድም እያቀድን ነው። አቶ መሐመድ አክለውም የከተማ አስተዳደሩን እቅድ ከግብ ለማድረስ ሁሉም ባለድርሻ አካላት ቁርጠኛ መሆናቸውን ገልጸዋል። አሁን 2015 ላይ በዛው ልክ 61% እጥፍ አሻሽለን 180 የነበረው 261 ሚሊየን በላይ አቅደን ከመቶ 10 ሚሊዮን በላይ ነው ተጨማሪ እንሰበስባለን ብለን ያቀርነው። አጠቃላይ ሰመራ ሎጊያ እቅዱ ግብ ለመድረስ ተዘጋጅተን ከተማ አስተዳደር ከአመራሮችም ጨምረን ተወያይተን ግብ እናደርሳለን ብለን አስበናል። ድርቅን የመቋቋም አቅምን በዘላቂነት ለመገንባት ከልማት አጋሮች ጋር እየተሰራ መሆኑ ተገለጸ። መሐመዱ ሊሳ። ድርቅን የመቋቋም አቅምን በዘላቂነት ለመገንባት ከልማት አጋሮች ጋር እየተሰራ መሆኑ ተገለጸ። ከተለያዩ የልማት አጋሮች ጋር በመተባበር ድርቅን በዘላቂነት የመቋቋም አቅምን ለመገንባት እየተሰራ መሆኑን የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ ገለጸ። ቢሮው ከአጋር አካላት ጋር ከሚያከናውናቸው የድርቅ መከላከል ፕሮጀክቶች አንዱ የሆነው በጣሊያን መንግስት የገንዘብ ድጋፍ የሚሰራውና የድርቅ መቋቋምና ዘላቂ አርብቶ አደሮች ኑሮ ማሻሻያ ፕሮጀክት በክልሉ 4 ወረዳዎች ማለትም ጭፍራ፣ ተላላክ፣ ደዌና አሚበራ ወረዳ ወረዳዎች የአርብቶ አደሩን ማህበረሰብ የመንቀሳቀስ ባህሉን በተከተለ መልኩ የተለያዩ የልማት ስራዎችን ለማከናወን የሚያግዙና አርብቶ አደሩ ከቦታ ቦታ ሲንቀሳቀስ የሚያጋጥሙ ግጭቶችን በተመለከተ በሰመራ ዩኒቨርሲቲ ምሁራን የተሰሩ 2 ጥናታዊ ጽሁፎች ቀርበው ውይይትም ተካሂዶባቸዋል። በውይይት መድረኩ ላይ የተገኙት በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት ሚኒስትር ዴታ አማካሪና የፕሮጀክቱ አስተባባሪ አቶ ግርማ ሙሉጌታ እንደተናገሩት በፕሮጀክቱ አርብቶ አደሩ ማህበረሰብ ድርቅ በሚያጋጥም ጊዜ ከቦታ ቦታ በመዘዋወር የሚደ
የሚደርስ በትን ችግር ለማስቀረትና ዘላቂ ኑሮ የሚያሻሽሉ የልማት ስራዎችን ለማከናወን የሚሰሩ ስራዎች በጥናት የተደገፉ እንዲሆኑ በማድረግ ባለድርሻ አካላት ግብአት እንዲሰጡበት ለማስቻል የተካሄደ መድረክ መሆኑን ተናግረዋል። ርብቶ አደሩ ዘላለም ድርቅ በተፈጠረ ቁጥር እየተሰቃየ እየተቸገረ የሚሄድበትን ሁኔታ በዘላቂነት መፍታት ነው። ይህንን ስንፈታ ኑሮን እናሻሽላለን በሚል ስራዎች እየተሰሩ ነው ያሉትና ከዚያ አኳያ እንግዲህ ይህን መሰረት ባደረገ ፕሮጀክታችንም ይህንን ችግር በዘላቂነት ለመፍታት አሁን የጀመርናቸው ስራ ውጤታማ በሆነ መንገድ ለመፈጸም ሁለቱ ቀናቶች ጥናቱ ይህንን ሊያግዙ በሚችል ደረጃ የቀረበ ነው ማለት ነው። በተጨማሪም በመድረኩ ላይ የክልሉን እንስሳት እርሻና ተፈጥሮ ሀብት ቢሮን በመወከል የተገኙት ዶክተር አብዱልቃድር መሐመድ እንደተናገሩት የተደረጉ ጥናቶች በክልሉ የሚኖሩ አርብቶ አደር ማህበረሰቦች ከቦታ ቦታ የሚያደርጉት እንቅስቃሴዎች የሚያካሂዱባቸውን መስመሮችን በመለየትና ለአርብቶ አደሩ ማህበረሰብም አስፈላጊ የሆኑ አገልግሎቶችን በቦታዎቹ ለማቅረብ እንደ ክልልም ግብአት ሊሆን የሚችል ጥናት መሆኑን አስረድተዋል። የተለያዩ ዘዴዎችን ጥናት ላይ የተደረጉ ጥናቶቹ የሚቀርቡበትና የተለያዩ አካሎች በዚህ ወርክሾፕ ላይ ተሳትፎ አድርጎ ግብአት የሚሰበሰብና በመጨረሻ ላይ በክልል ደረጃ ለሁሉም ወረዳዎችን ሊጠቅም የሚችል ዶክመንት ማጠቃለያ ሊወጣበት የሚችልበት ወርክሾፕ ነው የምናካሂደው። የድርቅ ማቋቋሚያና ዘላቂ አርብቶ አደሮች ኑሮ ማሻሻያ ፕሮጀክት አስተባባሪ አቶ ዑመር አርባ እንደተናገሩት ፕሮጀክቱ በሚያከናውናቸው የአርብቶ አደሩ ማህበረሰብ ባለበትና የመንቀሳቀስ ባህሉ ሳይነካ የተለያዩ የልማት ስራዎች በሁሉም አካባቢዎችና በተለያዩ ዘርፎች የልማት ስራዎችን ለማከናወን የሚያግዙ ጥናቶች በሚመለከታቸው አካላት እንዲዳብሩ ለማስቻል የተዘጋጀ መድረክ መሆኑን አስረድተዋል። ስራዎች ነው በተለይ ላይቭ ስቶክ ላይ የተመሰረተ ስራዎችን ነው የሚሰራው። ምክንያቱም የድርቅ መቋቋሚያና ዘላቂ የአርብቶ አደር ኑሮ መሻሻያ ፕሮግራም ነው። ፕሮግራሙ የሚተገበርባቸው አራት ወረዳዎች ናቸው። ጭፍራ፣ ተላላክ፣ ዳዌና አሚበራ ናቸው። በእነዚህ ወረዳዎች የተለያዩ ስራዎችን ሰርቷል። ሁለት ቫሊዴሽኖችን ነው። አንደኛ ላይቭ ስቶክ ሞቢሊቲ ሩት ማፕ ነው። የእንስሳት እንቅስቃሴ ምን ይመስላል፣ እንስሳቶች በሚንቀሳቀሱ ጊዜ ደግሞ ምን አይነት ችግሮች ያጋጥሟቸዋል፣ እነዛን ችግሮች ደግሞ በባህላዊ ዳኝነት ስርዓት እንዴት አድርገው ነው አግባቦት ተደርጎ መፍታት የሚችሉበትና የራሳቸውንም የእንስሳቶቻቸውንም ደህንነት ጠብቀው ወደ አካባቢያቸው የሚመለሱበትን ሁኔታ ለመፍጠር የሚያስችል ጥናትን እውቅና ለመስጠት ነው። በውይይት መድረኩ ላይ የተሳተፉት ባለድርሻ አካላት እንደተናገሩት በፕሮጀክቱ እየተከናወኑ ያሉ ተግባራትን በመደገፍና የጥናቱ ውጤቱን ወደ ተግባር ለመቀየር የድርሻቸውን እንደሚወጡ አረጋግጠዋል። ይህ ፕሮጀክት በአካባቢያችን ላይ የማህበረሰቡ የአርብቶ አደር ነዋሪ እንደመሆናቸው መጠን ማህበረሰቡ ከአርብቶ አደር ወደ አርሶ አደርነትም ኑሯቸውን አሻሽለው ያለባቸውን የእንስሳት በእንስሳት የሚተዳደሩ ስለሆነ የተሻሻለ ዝርያዎችን በማምረትና የተለያዩ ስራዎችን ለመስራት ከጎናቸው ሆነን ይህን ድርጅት እንደግፋለን። ድርጅቱ ደግሞ ጠቃሚ የሆነ ስራዎች እየሰራልን ይገኛል። ድርቁን ተከትሎ እንስሳቶቹ ድርቅ ሰዓት ምን ይሆናሉ፣ እንዴት እነሱን ድርቁን መቋቋም ይችላሉ? አፋር እንደ አርብቶ አደር ብዙ ብሔረሰብ 80% ምናምን አካባቢ አርብቶ አደር እንደመሆኑ መጠን እንስሳቱን እንስሳት ካለ አርብቶ አደሩ አለ፣ አርብቶ አደር ካለ እንስሳት አለ ማለት ነው። ከዚህ አንጻር ምን መሆን አለበት የሚለው ነው ጥናቱ ያደረገውና ስለዚህ ከቦታ ቦታ ድርቁ ሲያሳድዳቸው ምን መሆን አለበት፣ ደግሞ ድርቅ እስካለ ደግሞ እንስሳቶቹ ላይ በሽታ ይከሰታል፣ ያን ደግሞ ምንድነው የተያያዥነት ያላቸው ነገሮች። በክልሉ ግብርና ቢሮ ስር የሚገኙ በአፍሪካ ቀንድ የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት ከክልሉ ባለድርሻ አካላት ጋር የ2016 ዓ.ም እቅድ አፈጻጸምና የ2016 በጀት ዓመት እቅድ ዙሪያ ውይይት አካሄዱ። አብዱ መሐመድ እንደሚከተለው ያቀርበዋል። በዚህ ውይይት መድረክ ላይ የተለያዩ ባለድርሻ አካላት ተገኝተዋል። የክልሉ ግብርና ቢሮ ምክትል ቢሮ ኃላፊ አቶ ኢብራሂም መሐመድ እንደተናገሩት የልማት ፕሮጀክትም ይበልጥ ውጤታማ እንደሆን ቅንጅታዊ አሰራር ተጠናክሮ መቀጠል እንዳለበት ተናግረዋል። የስደተኞች ተጽዕኖ ምላሽ ፕሮጀክት ነው የሚባለው። የዛ ፕሮጀክት የ2015 አፈጻጸም የ2016 እቅድ ከስትሪንግ ኮሚቴ ጋር ከአብይ ኮሚቴ ጋር እና የቴክኒክ ኮሚቴ ጋር የጋራ መግባባት አድርገን ማጽደቅ ነበረ። በዚህ ሁኔታ ያው እንዳያችሁት በጥሩ ሁኔታ ውይይት አድርገን የሚያስፈልገው ግብአት ለፕሮጀክት ሰጥተን ነው። ይሄ ማለት ይሄ ፕሮጀክት አስተባባሪ ነው፣ ደጋፊ ነው። ስራውን ግን መስራት ያለበት ክልል ላይ ያሉ ሴክተር በዚህ ፕሮጀክት ላይ ኮምፖነንት ያላቸው እቅድ ያላቸው ሴክተር ቢሮዎች ናቸው። ሁለተኛ በአብዛኛው ደግሞ 70% በወረዳ ነው ይህን እቅድ መስራት ያለበት። ሌላ ማህበረሰብ ነው። በእነዚህ ሶስት አካላት ተቀናጅተው ይህን ፕሮጀክት ብዙ የጦርነት ተጽዕኖዎች
የችግር ግርት ተጽኖች ከዚህ በፊት የነበረው ስደኞች ተጽኖች ተጽኖ ያለበት አክባቢ የተመረጠ ፕሮጀክት ነው። በዛ አክባቢ የሚሰራ ወረዳ ነው። ለምሳሌ በራህ ላይ አሳይታ ከተማ ላይ የሚሰራ በመሆኑ በዚህ መሰረት ማህበረሰቡ በደም በተመረጡ ቀበሌዎች አካባቢ ላይ ተሳትፎ ተጠናክሮ መስራት አለበት ነው። የፕሮጀክቱ አስተባባሪ አቶ አብዱ ሱሌማን እንደተናገሩት የአካባቢ ማህበረሰብ በማሳተፍ ብዙ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ ማድረግ ተችሏል ብሏል። የዛሬ አላማ የስብሰባ አላማ አንደኛ የ2015 ዓ.ም እቅድ ዘመን የነበረው የስራ አፈጻጸም ውጤት የተገመገመበት ቀን ነው። ሁለታ ደግሞ የ2016 ዓ.ም አዲስ እቅድ የክልሉ አብይ ኮሚቴ ሴክተር ኮሚቴ ማለት ነው እቅዱን በዝርዝር ካየ በኋላ የሚያጸድቅበት ነው። በዛ መልኩ ነው የተደረገው የጸደቀበት ሁኔታ ማለት ነው። በዚህ የተነሳ በውጤቱ ላይ ብዙ ነገሮች የ2015 ውጤት ታይቷል። በቀርበው ሪፖርት ላይ የተቀመጠው ስራ ዝርዝሮች በዝርዝር ለህብረተሰቡ በጣም ጠቃሚ መሆኑን የታየበት ነው። ህዝቡም የመሰከረበት ነው። ኢቨን ይሄ መሰራቱ ብቻም ሳይሆን ህብረተሰቡ በዛ ውስጥ ተጠቃሚነቱን እየገለጸበት ያለበት ሁኔታ ነው። በዚህ ውይይት ላይ የተገኙት የተለያዩ ባለድርሻ አካላት እንደተናገሩት ስደተኞቹ ባሉበት አካባቢ ማህበራዊ፣ ኢኮኖሚያዊና አካባቢው ተጽዕኖ ለመቀነስ ውጤታማ ስራዎች መሰራት እንዳለባቸው አሳስበዋል። አፈጻጸማችን የሚያሳየው 100% እና ከዛ በላይ ያሳያል፣ ካፓሲቲ ቢውልዲንግ አካባቢ ላይ በተለይ። ስለዚህ ይሄ ምንድን ነው የሚያሳየን ነው አንድ ጥያቄም እንደ አስተያየትም ማንሳት የምፈልገው ከ100% በላይ ብዙ ቦታዎች ላይ ያሳያል እና እሱ ምንድን ነው የሚያሳየን? ኒዳችን በጣም ብዙ ኒድ እንዳለ የሚያሳይ ይመስለኛል በራሴ አስተሳሰብና፣ ወይንም ደግሞ ፕላን ስናረግ ዝቅ አድርገን ነው ፕላን ያደረግ ነው ማለት ነው ያንን ነገር። ስለዚህ ለቀጣይ እቅድ ስናወጣ እቅድ ስንጀምር ፕላን ስናረግ ያን ነገር ኮንሲደር እና በደንብ ማየት ያስፈልጋል። እነዛ ሴክተሮች ላይ እቅድ ላይ ስንመጣ ሆሞጂኔስ ነው የእኛ ብቻ አይደለም፣ በፌዴራል እቅድ ይሳባል። ፌዴራል ላይ በተቀመጠው ስትራቴጂክ እቅድ በቤኒሻንጉል ይሳባል፣ በሶማሌ ይሳባል፣ በአማራ ክልልም ይሳባል። ኖ ይሄ ፕሮጀክት ከፊል አርብቶ አደርም አግሪጌሪያንንም ያሳተፈ ነው። ስለዚህ ለምን ወደ አግሪጌሪያን ይሳባል? እኛ ራሳችን ፕራዮሪታይዝ አድርገን የመረጥናቸው እቅዶች ነው ሊሆን የሚችለው። ለዚህ ለማሳያህል 50 ሄክታር መኖ ይላል። ይሄን ጥያቄ ጠይቄያለሁ። ገና ዓለም ባንክ ጥናት አድርጎ ለዶክተር ዲፕ ሲፈቅድ ነው የተመለሰልኝ መልስ። እንደ ዓለም ባንክ እኮ እንኳን 50 ሄክታር 700 ሄክታርን ድጋፍ ሲያደርግ የነበረ ነው። በአመት 400 ይኸው አሁን 300 ሄክታር አሩካ ላይ እየሰራ ነው ያለው። ዓለም ባንክ ነው የኤልኤልአርፒ ፈንዱ። ስለዚህ የትኛው የተለየ ጥናት ነው የሚያደርገው? እዛ ላይም ያሉ ሰዎች ናቸው ዶክተር ዲፕ ላይም ያሉት። በኒጀር የተከሰተውን መፈንቅለ መንግስት ተከትሎ ፈረንሳይ አምባሳደሯን እንደምታስወጣና ከሀገሪቷ ጋር ያላትን ወታደራዊ ትብብር እንደምታቆም ፕሬዚዳንት ኢማኑኤል ማክሮን ተናገሩ። አማኔ ሱፍ ተጨማሪ ዘገባ አለው። በኒጀር የተከሰተውን መፈንቅለ መንግስት ተከትሎ ፈረንሳይ አምባሳደሯን እንደምታስወጣና ከሀገሪቷ ጋር ያላትን ወታደራዊ ትብብር እንደምታቆም ፕሬዚዳንት ኢማኑኤል ማክሮን ተናገሩ። ማክሮን ፈረንሳይ ከኒጀር አምባሳደሯን ለማስወጣት ወስናለች፣ በሚቀጥሉት ሰዓታት አምባሳደራችን እና በርካታ ዲፕሎማቶች ወደ ፈረንሳይ ይመለሳሉ ብለዋል። ፕሬዚዳንቱ ጨምሮም ከሀገሪቷ ጋር የሚኖረው ወታደራዊ ትብብር ማብቃቱና የፈረንሳይ ወታደሮች በሚቀጥሉት ወራት ከሀገሪቷ እንደሚወጡም ተናግረዋል። ሐምሌ ወር ላይ በመፈንቅለ መንግስት ስልጣን የተቆጣጠረው የኒጀር ወታደራዊ ኃይል ውሳኔውን ተቀብሎታል። የወታደራዊ ኃይሉ መሪ በሰጡት መግለጫም በአሁኑ ኒጀር ወደ ሉዓላዊነቷ እያመራች ያለችበትን አዲስ እርምጃ እናከብራለን ማለታቸውን ኤኤፍፒ የዜና ወኪል ዘግበዋል። የባህር በር በሌላት የምዕራብ አፍሪካዊቱ አገር ከ1500 በላይ የፈረንሳይ ወታደሮች ይገኛሉ። ይህ የፓሪስ ውሳኔ የተሰማው በአገሪቷ የፈረንሳይ መገኘትን በመቃወም ለወራት በዋና መዲናዋ ኒያሚ በተደጋጋሚ ሰላማዊ ሰልፎች ከተካሄዱ፣ ግጭትና ተቃውሞ ከተከሰተ በኋላም ነው። የተከበራችሁ ተመልካቾቻችን ለሰዓቱ ያዝናችሁ ዜናዎቻችን እነዚህ ነበሩ። እስከ ዜናዎቻችን ፍጻሜ አብራችሁን ቆይታ ስላደረጋችሁ እናመሰግናለን። ሰላም።